ሻሎም ሻሎም ቅዱሳን የእግዚአብሔር ሰላምና ጸጋ ይብዛላችሁ። ከፊታችን የካቲት 24 እና 25 ለሁለት ተከታታይ ቀናት በሻሸመኔ ከተማ ክራይስት አርሚ ኢንተርናሽናል ቤተክርስቲያን ውስጥ ታላቅ መንፈሳዊ ኮንፈረንስ ተዘጋጅቷል። በዚህ ከየካቲት 24 እስከ 25 በስፍራው በመገኘት እግዚአብሔር በሰጠኝ ጸጋ አገለግላችኋለሁ። ቢዝነስማኖች፣ አገልጋዮች፣ ወጣቶች፣ አባቶችና እናቶች በስፍራው ተገኝታችሁ እግዚአብሔር በዛን ቀን ያዘጋጀውን በረከት እንድትካፈሉ ጋብዛችኋለሁ። እሁድ ደግሞ የካቲት 26 አዲስ አበባና አካባቢዋ ላይ የምትገኙ የጌታ ቤተሰቦች በአዲስ አበባ ክራይስት አርሚ ኢንተርናሽናል ቤተክርስቲያን ውስጥ በመገኘት ከኛ ጋር የእግዚአብሔርን ጸጋ እናንተም እንድትካፈሉ ተጋብዛችኋል። የተባረካችሁ የሻሸመኔ ቅዱሳን የካቲት 24 እና 25 ክራይስት አርሚ ላይ መቅረት አይቻልም። ቤተሰቦቻችሁን፣ ጓደኞቻችሁን ጋብዛችሁ በስፍራው ተገኙ። የካቲት 24 እና 25 ሻሸመኔ ክራይስት አርሚ እንገናኝ። ሻሎም።